በሺ ዘመናት ውስጥ አብሮን የኖረ ያልተመለሰ ጥያቄ። ጥያቄው የሚፈተነው ህዝብ ፈተናውን ያልተሻገረ ስርዓት በዘመናት መካከል ካርብቶ አደሩ ስካርሶ አደሩ ከነጋዴው ስከላባ አደሩ ከተማሪው ስከምሁሩ ከሰራተኛው ስከወታደሩ በከተማ በገጠር በሁሉም ቦታ ለሁሉም ሰው ጥያቄ ነበር። ከፈተና ወደ ሌልና ስኪሻገር ሺ960 የኢትዮጵያ ፖለቲካዊ ሁኔታ ተኩሳቱ ጫፍ ደርሷል። የከረመው ሀገራዊ ህመም እንዲያሽር ሶስት መሰረታዊ ጥያቄዎች አመጽ በቀላቀለ መንገድ ለመፍቴ ጎልተው ይሰማሉ። መሬት ላራሹ የብሔር እኩልነትና የዲሞክራሲ ስርዓት ጥያቄ። የንጉሱ ስርዓት ካቢኔ በመቀያየር ጥገናዊ ለውጥ ቢሞካክርም እንያን ጉልህ ጥያቄዎች ግን መመለስ አልተቻለው። የ25 ቀን 1967 ዓመተ ምህረት የገጠር መሬት አዋጅ ታወጀ። ይህም የመሬት ላራሹን ጥያቄ ሲመልስ የብሔር ጥያቄና የዲሞክራሲ ስርዓት ጥያቄን የኢህድሪ መንግስት በይደራ ቆያቸው። ጥያቄዎቹ አታጋይ ሆነው የቀጠሉና ስርዓቱን የቀየሩ ሆነው ቀጠሉ። የንጉሳዊ ስርዓት በወታደራዊ የደርግ ስርዓት በኃይል ተተካ። ተስፋ የተጣለበት የመንግስት ለውጥ ሌላ አብዮተኞችን ወልዶ ያልተመለሱ ጥያቄዎች አሉን ያሉ በቡድንና በአታጋይ ድርጅት ስም ተደራጅተው ታገሉ። በዚህም የደርግ መንግስት ወድቆ ሌላ አብዮታዊ ተተካ። የኢትዮጵያ ጉዞም ከፈነዳው አብዮት ወደ አብዮታዊ፣ ከፊት ለፊት አምባገነን ወደ ስውር አምባገነናዊ ስርዓት ተቀየረም። ሺ983 ዓመተ ምህረት የኢህድሪ መንግስት በኃይል ከወረደ በኋላ ህዳር 29 ቀን 1987 ዓመተ ምህረት የጸደቀው የኢፍድሪ ህገ መንግስት የብሔር ጥያቄን ህገ መንግስታዊ ዕውቅና ሰጥቶታል። ህገ መንግስቱ ከጸደቀ በኋላ ባሉት 210 ዓመታት ሀገሪቱን የመራው ኢህአዴግ በተለይም በኢኮኖሚው ዘርፍ እድገት ቢያስመዘግብም የፍትሐዊነት ችግር በስፋት ሲነሳበት ቆይቷል። ደርግም ሆነ ኢህአዴግ የመለሱት የመሬት ባለቤትነትና የብሔር ጥያቄ የዜጎችን ዴሞክራሲያዊ መብት አሟልቶ የመለሰ ባለመሆኑ ውጤቱ ግማሽ ልጩ ግማሽ ጎፈሬ አይነት ሆኗል። የመሬት ጉዳይ፣ ራስን በራስ ማስተዳደር እና የዴሞክራሲ ጥያቄዎች ላለፉት 60 ዓመታት ያታገሉም ቢሆኑም መሬት ከነንከኑም ተመልሷል። ራስን በራስ ማስተዳደር ከነንከኑም ተመልሷል። ዴሞክራሲ ግን አልተመለሰም። ዴሞክራሲ ካልተመለሰ ደግሞ መሬት አይመለስም። ዴሞክራሲ ካልተመለሰ ደግሞ ራስን በራስ ማስተዳደር አይመለስም። ቁንጮ ዴሞክራሲ ነው። ከሩብ ክፍለ ዘመን በላይ ያስቆጠረው የኢህአዴግ አመራር በስልሳዎቹ የተነሳውን ጥያቄ አሟልቶ ባለመመለሱ የፖለቲካ ስርዓቱ የተወሳሰበ ሆኗል። በነፃና ፍትሃዊ ምርጫ የኢትዮጵያ ህዝብ ይዳኛል ያለው የስልጣን ክፍፍል ይሽወዳል። ህዝቡ እንዲመርጠን ነው እዚህ መድረክ ላይ ያለነው። በምርጫው በዴሞክራሲያዊ አኳኋን ብቻ ተወዳድረን እናቸንፋለን። ምርጫ 1997 ኢትዮጵያውያን በውስብስቡ የሀገራችን የፖለቲካ ስርዓት ውስጥ የለውጥ ፍላጎታቸውን የገለጡበት ታሪካዊ ምዕራፍ ነው። ዜጎች በድምጻቸው ዴሞክራሲን፣ የህግ የበላይነትና የብልጽግና መሻታቸውን በግልጽ አሳይተዋል።
ከምርጫው ማግስት ኢህአዴግ ባንድ በኩል ኢኮኖሚውን ለማሳደግ በሌላ በኩል ዲሞክራሲውን ለማቀጨጭ ሰርቷል። በዚህም በኢኮኖሚው ዘርፍ በተለይም እስከ 2002 ዓመተ ምህረት ባሉት ዓመታት ተከታታይ የኢኮኖሚ እድገት ማሳየት ችሏል። በተቃራኒው የዲሞክራሲ ምህዳሩን ይበልጥ ያጠበበው የጥቂቶች ፍላጭ ቆራጭነት በፓርቲውም ሆነ በመንግስት ስርዓት እንዲገነግን አድርጓል። ያ የፍትህ የነጻነት የመልካም አስተዳደርና የፍትሃዊ የሀብት ክፍፍል ጥያቄ ታላቁን ያመጽ ምራፍ ከፈተ። በአገሪቱ በሁሉም አካባቢ የሚደረግ ትግል የነበረ ቢሆንም በተለይ ደግሞ በኦሮሚያ ክልል የነበረው የተቃውሞ እንቅስቃሴ፣ በአማራ ክልል የነበረው የተቃውሞ እንቅስቃሴ፣ በሌሎችም ክልሎች በተመሳሳይ የነበሩት እንቅስቃሴዎች፣ በኋላ ደግሞ የትግሉ እየተጠናከረ ሲሄድ በተለይ ወደ 2008-2009 አካባቢ የኦሮሞና የአማራ ወጣቶች የጀመሩት የተቃውሞ እንቅስቃሴ ህብረት የተናበበ እንቅስቃሴ እየፈጠረ በመሄዱ ምክንያት አጠቃላይ ህዝባዊ እንቅስቃሴው ወይም ህዝባዊ ተቃውሞ ህዝባዊ አመጹ በከፍተኛ ደረጃ ወደ ኦልሞስት ወደ ጣራ በሚባል ደረጃ የወጣበት ጊዜ ነበር። ከፍተኛ ደረጃ ኢፍትሃዊነት የኩልነት እጦት የሰፈነበት ሁኔታ ነበር። በአጠቃላይ ሰብአዊና ዲሞክራሲያዊ መብቶች በከፍተኛ ደረጃ የሚሸራረፉበት ሁኔታ ስለነበረ ህዝቡ ወደ አመጽ የገባበት፣ አመጹን ተከትሎ ደግሞ በሀገራችን የሰላም መደፍረስ፣ የኢኮኖሚና ፖለቲካ ደህንነት አለመረጋጋት ተፈጥሯል። ያ የህዝብ ግፊት እንደ ሀገር ለውጥ እንዲመጣ ትልቅ አስተዋጽኦ አበርክቷል። በመላያየትና በመከፋፈል በዘር አጀንዳ ውስጥ ተወጥሮ ያለንበት ከዚህ ጽንፈኛ አታይና ሳቢዎች በማውጣት ብዛሃነትንና ጠንካራ ሀገራዊ አንድነትን አጣጥሞ ሀገር ለመገንባት ያስችላል ብሎ መንገድ የጠረገ ፓርቲ ነው ማለት ነው። ይሄ ከፍተኛ የሆነ የይዘት ለውጥ ያለው የብልጽግና መነሻ ነው። ያመጽ ምራፉን የከፈተው የዲሞክራሲ መታሰር፣ የኩልነትና ነጻነት መጥፋት፣ የኢፍትሃዊ መዋቅራዊ አሰራር መንሰራፋት ነው። The Ethiopian People's Revolutionary Democratic Front won competed on 500 seats and won all the 500 seats. 2007 ሙሉ በሙሉ በሚባል ውጤት ምርጫውን ያሸነፈው ኢህአዴግ በሁሉም አቅጣጫ ጥያቄዎች ተነስተውበታል። ስር የሰደደው ሌብነት፣ ብልሹ አሰራርና የሥርዓቱ ቁንጮ አመራር የፈጠረው አግላይ አሰራርና መዋቅራዊ ብዝበዛ የህዝቡን ቁጣ ቀሰቀሰው። በኦሮሚያና በአማራ የተቀጣጠለው የወጣቶች ቁጣ በሁሉም የሀገሪቱ አካባቢዎች ፈነዳ። ትህነግ ፈላጭ ቆራጭ የሆነበት የፖለቲካና የኢኮኖሚ ጥቅሙን ለማሳካት የሴራ ፖለቲካ የሚያራምድበት፣ በሴራ ፖለቲካ ልሳካ ሲለውም የመንግስት የጸጥታ መዋቅርን በመጠቀም የደህንነት መዋቅርን በመጠቀም የተለየ ሀሳብ ያለውን ችግር ጥፋት የሚቃወሙ አካላትን የሚያፍንበት ሁኔታ ነበረ። በብሔር ስም የሚጠራ ክልላዊ መንግስት ቢኖርም በብሔሩ ቋንቋ የሚሰራ የክልላዊ መንግስት እንዲኖሩ ቢደረግም ዞሮ ዞሮ አገዛዙ የእጅ አዙር የአንድ ወገን አገዛዝ የጥቂት የበላይነት ያለበት በመሆኑ የዲሞክራሲ ስርዓት ደግሞ ጭራሹን ከመመለስ ይልቅ አምባገነን ስርዓት ከጊዜ ወደ ጊዜ እየጎለበተ በመምጣቱ ሌብነት እና ዘረፋ እየተባባሰ በመምጣቱ ኢፍትሃዊነት እየነገሰ በመምጣቱ የእኩልነት ማጣት ንኝ እየተበራከቱ በመምጣት እና ከጊዜ ወደ ጊዜ እየከረፋ የመጣው የሰብአዊ መብት ጥሰቶች እንደገና የኦሮሞ ህዝብ
እና ሌላው የወንድምና እህት የኢትዮጵያ ህዝብ በዚህ ስርዓት ላይ እንዲያምጽ አድርጓል። ኢሃደግ ያው የስም ድርጅት ነው። ኢሃደግ ማለት ሹፈሩ ህዋት ነው። ስለዚህ ኢሃደግ የተነዳበት መንገድ ህዋት በፈለገው አቅጣጫ ስለሆነ ህዋት የጥፋት መንገድ ነው። ስለዚህ በአጠቃላይ ኢሃደግ ሊያስገኝ የሚጠበቀውን ውጤት ሳያስገኝ እንደም የህዋት ፍላጎትን አስተናግዶ ያለፈ ድርጅት ነው ብሎ መውሰድ ይቻላል። የግፉ አንጫው ሞልቶ ፈሰሰ። መንግስት አመጹን ለማርገብ የሄደበት መንገድ ህዝቡን ወደ ቤት የሚመልስ ሳይሆን ይበልጥ ትግሉን የሚያቀጣጥል ሆነ። ህዝቡ ያመጹ በሁሉም አካባቢ ተቀጣጠለ። አፈሙዝ መፍቴ ከመሆን ይልቅ ጋዝ ሆኖ የወጣቶችን የለውጥ ፍላጎት አቀጣጠለው። የወጣቶች ያደባባይ አመጽና በፓርቲው ውስጥ የለውጥ አመራሩ ትግል ግፈኞች ለማታት የገነቡትን የጸጥታ የደህንነትና የምዝበራ መዋቅር ሰነጣጠቀው። ያስጨቋይ ጊዜዋጅ ስውር አፈናና ግድያ፣ ዛቻና ማስፈራሪያ እንዲሁም እስር ከውስጥና ከውጭ በረታውን የለውጥ ኃይል መክታት አልቻለም። ከምዝበራ አፈናና ግድያ መዋቅሩ ላይ በማናለበኝነት ለሶስት አስርት ዓመታት ተፈናጥቶ የቆየው ኃይል ተፈረከረከ። ከሞት ጋር ፊት ለፊት በጽናት የቆሙት የለውጥ ኃይሎች አስፈሪ ግርማቸውና ፈጣን እንቅስቃሴያቸው በዝቅጠት በበሰበሰው አመራር ላይ እንዲበረቱ አደረጋቸው። ከድርጅት ውስጥ የተወለደው የለውጥ አመራር በአዳዲስ ፈጣንና ውጤታማ የትግል ስልት የህዝቡን የለውጥ ፍላጎት ከውስጥ መምራት ያዘ። በአመፅ ምዕራፍ ለእውነተኛ ዲሞክራሲ የጸናው አመራር ትግሉን የማይቀለበስ ደረጃ ላይ አደረሰው። በእያንዳንዱ ቀውስ መሃል ታላቅ ዕድል አለ የሚለውን መርህ በውጤት ተገበረው። እሳትና ጭድ የተባሉት አማራና ኦሮሞ አንድ ሆነው አረሙን መንቀል ያዙ። ለውጥን የመለወጥ አቅም የገነቡት የለውጡ አመራሮች የትኛውን ፈተና የሚበግራቸው አልሆኑም። የደህንነቱ ወከባና ማስፈራሪያ በክልሎች መካከል ግጭት በመፍጠር በሚሊዮን የሚቆጠሩ ዜጎችን ማፈናቀል አልበገራቸውም። በድርጅት ውስጥ ጥልቅ ተሐድሶ በሚል የህወሓት የበላይነት የለም የሚለውን አቋም ለማስያዝ ትምክህትና ጠባብ በሚል ታፔላ የሞከሩት ሁሉ አልተሳካም። ወታደሩን ወደ ሥልጣን ለማምጣት ያቀዱት ሁሉ ከሸፈ። በጥቅሉ ቆሞ ቀሩ። የህወሓት አመራር ከድርጅቱም ከህዝቡም የቆመበት እንዲከዳው ያደረጉ ሁኔታዎች ተጠናክረው ቀጠሉ። የ17ቱ ቀን የሥራ አስፈጻሚ ግምገማ ህወሓት አለባብሶ ሊያልፍ ያቀደበት ቢሆንም ሌላ አስደንጋጭ ክስተት ተፈጠረ። የወቅቱ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ የመፍትሄው አካል ለመሆን ሥልጣን እንደሚለቁ አስታወቁ። በገዛ ፍላጎቴና ፈቃዴ የኢህአደግ ኃላፊነትንም ሆነ የመንግሥት ኃላፊነትን ለመልቀቅ ጥያቄ አቅርብ ያለው። ዙሩ ከረረ። ቆሞ ቀሩ። ያላቋም በግራ መጋባት ቆመ። ሰበር ዜናዎች ቀጠሉ። ሁሉም ነገር ከህወሓት ቆሞ ቀሮች ቁጥጥር ውጭ ነበር። የግንባር ስጋ ሆኖ የታገለው አመራር ለውጡን የሚመራበትን አቅጣጫ በፍጥነት አስተካክሏል። የነበረውን ሙሉ በሙሉ ከሚቀይር አብዮት ይልቅ የተበላሸውን በጥልቀት የማረም የነበረውን መልካም የማስቀጠልና የለውጡን መሰረታዊ ጥያቄዎች የመመለስ ፈጣን የሪፎርም ሥራ ውስጥ ነው። ታላላቅ ውሳኔዎች የሰበር ዜና አብዮቶችን ፈጥረዋል። መጋቢት 24 ቀን 2010 ዓ.ም ምረት የለውጡ አመራር ከአዲስ የለውጥ ሳቤ ጋር ተገለጠ። የኦዴፓ ሊቀመንበር ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር ሆነው በሕዝብ ተወካዮች ምክር ቤት ተሾሙ። ኢትዮጵያውያን ኢትዮጵያን በስሟ ደጋግመው ሊጠሯት ከ27 ዓመት በኋላ በመሪያቸው ተቻላቸው። ሀገራችን ኢትዮጵያ በመንግሥት አስተዳደር ሥርዓቷ ሰላማዊ ሥልጣን ሽግግር በምታከናውንበት በዚህ ታሪካዊ ቀን በተከበረው ምክር ቤት ፊት ቀርቤ ይህንን ንግግር ለማድረግ ስለበቃው የተሰማኝን ልዩ ክብር ለመግለጽ እወዳለሁ። Change has come to Ethiopia. This change has a name. Abiy Ahmed. ኢትዮጵያዊነት ያስተማረን እውነታ በጊዜያዊ ችግር ተሸንፎ መውደቅን ሳይሆን ፈተናዎችን ወደ እድልና መልካም አጋጣሚ ቀይሮ ድል መቀዳጀት ነው። በኩል ተጠቃሚነት ላይ
በልማትም በተለያዩ የማህበራዊም ኢኮኖሚ ልማትም መሰረተ ልማትም ላይ የሚታዩ አድሏዊ አሰራሮች ከአካባቢ አካባቢ በልዩነት በሚፈጠሩ ሁኔታ ላንዱ አካባቢ ያደላ ሌላውን አካባቢ የዘነጋ አይነት የልማት እንቅስቃሴ በተለይ ከመሰረተ ልማት ጋር ተያይዞ ከፍተኛ ተቃውሞ እንዲቀሰቀስ ያደረገ ምክንያት ነበር እና ከዚህ ከፖለቲካ ከኢኮኖሚም ከማህበራዊ ችግሮችም ጋር ተያይዞ ህዝቡ ለውጥ እንፈልጋለን የሚል ከባድ ሊባል የሚችል እንቅስቃሴ ያደረገ የነበረበት ሁኔታ ነበር። በራስ አስተዳደር ውስጥ ጣልቃ ገብነቶች ቀንሰው ሙግዚት አስተዳደር የማስቀመጥ ሁኔታ ቀርቶ ክልሎች ዑነተኛ በሆነ አኳን ራሳቸውን በራሳቸው የሚያስተዳድሩበት ሁኔታ እንዲኖር ነው የተደረገው። በጋራ አስተዳደር ውስጥ ደግሞ በተለይ ሁሉም የሀገር ባለቤት የሚሆንበት ሁሉም የሚሳተፍበት ሚዛናዊ ውክልና ኖሮት በሀገራዊ ጉዳዮች ላይ በውሳኔ ሰጭነት የሚሳተፍበት ሁኔታ ነው የተፈጠረው ማለት ነው። ከ2007 ጀምሮ በህዝቡ አመጽና በትግል ለውጡን በለውጡ መሪዎች የመጣው ሀገራዊ ለውጥ ወደ ኋላ ላይ መለስ ኡን ሆኗል። ለውጡን የተገዳደረው ኃይል ግራንድ ተጋባ። ኢህአዴግ የመጨረሻውን ጉባኤ ከመስከረም 23 እስከ 25 2011 ዓ.ም ምረት ሐዋሳ ላይ አደረገ። ከ2010 በኋላ ለውጡ መሬት ሊዝ በስኬትና ተግዳሮት ታጅቦ ሊጠራ በመደፍረስ ውስጥም ሆኖ ቆሞ ቀሩ። የህዋት አመራር ግራንድ ተጋባ ነበር የሚያለቅስ የሚከስ የሚያሞግስ ዝም ብሎ ጎሮ ሄዶ አስመራ እሱ ይያለ አንዳንዶቻችን የማንደፍረው የምን ተወቅ ሰዎች ነን ወጣፎ እሱም ይያለ እንትን የሰራው ነው። ይሄ የተራ ነገር ነው ዝም ብለን ስናየው ከላይ ግን profound ነው የመጣው ለውጥ። ትግራይ ኩራት ታሪክ ሀገርናን መበቀል ስልጣናን ዝኾነ ሐውልት አክሱም ዝርክበላ ቦታያ ከወጀንቶንት ሐላቢ ኡመቱ ሐበይ ወገርተኒ አገርተንደ ኦማዴር አፋር ኡመታይ ማሐሰኒ አፍሰንቴንታ ሰጀጎች ከምባቱ በብዙ ደስታ ነው የመጣነው። ወደ ጎንደር ወደ ቤታችን እንደመጣን ነው የሚሰማን። አቦቲ ገዳ አቦቲ አመንታ ጃርሶ ሊቢያ ቄሮ ጋቸና ኦሮሞ ሁንዳ አዲስ ሳቤ እሁን ሆኗል። የፖለቲካችን አውድ ተቀይሯል። ከሰው ልብ ርቆ የቆየው የሀገራችን የፖለቲካ ትርክት ተቀይሮ ፍቅር፣ ይቅርታ፣ አንድነት፣ ኢትዮጵያዊ ቤተሰባዊነት በሚሉት ሳቢዎች መተካት ጀምሯል። መንገዱ ከጉዟችን፣ ህንጻው ከኑሯችን፣ ግድቡ ከብርሃናችን፣ እርሻው ከጓዳችን፣ ፋብሪካው ከቤታችን፣ ጤናው ከህይወታችን፣ ትምህርት ከመሻገራችን፣ ሀገር ከህልውናና ለውጡ ከኛ ጋር እንዲሆን የሚያሻግር አዲስ ሰውኛ ትርክት ተጀምሯል። ለዘመናት የኖረው በይሁነኝ የተተወው ኢትዮጵያዊ የእርቅና የሰላም እሴቶች፣ ሀገር በቀል እውቀቶች ከለውጡ ማግስት የሀገራዊ ህልሞቻችን ወረት ሆነዋል። የለውጡ አመራር በኖረው ኢትዮጵያዊ ሴት የቆሸሸውን ማጽዳት፣ የተበላሸውን ማረም፣ የተዘጋውን መክፈት፣ የተጣላውን ማስታረቅ ይዟል። የታፈኑ ሚዲያዎች ልጓም ተበጥሷል።
የታሰሩት ወደ ቤታቸው የተሰደዱት ወደ ሀገራቸው ተመለሱ። የጠቅላይ ሚኒስትሩ የጉዞ መልስ ስደተኞችን የጫነ ሆነ። ለመታት ወድና ጀርባ ሆኖ የኖሩት የሃይማኖት አባቶች በጋራ ጸለዩ። ቃል ገብቼ ነበር እኮ ጠይቆታለሁ ብዬ ይጸለዩ ነው። ሐሳባቸውን በነጻነት የገለጹ ዴሞክራሲያዊ ስርዓት እንዲገነባ የሞገቱ በብራቹ የታገሉ ዜጎችን ዕውቀት ያካፈሉ ከ40 በላይ የአዲስ አበባ ዩኒቨርሲቲ መምህራን ከሥራ ገበታቸው ተባረሩ። የነበረው ስርዓት ከተቋማት እስከ ግለሰቦች ለአገዛዙ ስርዓት ናቸው ያላቸውን በሙሉ የቂም በቀል መወጣጫ ያደርጋቸዋል። የለውጡ መንግስት ግን ሀገርን በመደመር ሳቤና በይቅርታ ልብ ለማሻገር በወሰደው እርምጃ ባልሰራው ጥፋት ይቅርታ ጠይቆ መምህራኖቹን ወደ ስራ ገበታቸው እንዲመለሱ አድርጓል። እኔ በህይወት ይያለሁ ነው ያለችው። እኔ በህይወት ይያለሁ እናንተ ኮሌጅ አቋቁማችሁ አይደለም ሌላ ማናቸውም ስራ ሰርታችሁ አትበሉም አለች። ያምሳዎቹ መምህራን በሚመለከት ይቅርታ ጠይቀልንና መልሳቸው እነሱም ይጠይቃሉ እኛን ጠይቃቸዋለች። የበጥ እኛ በበደል ይቅርታ መጠየቅ ያለብን እኛ ነን። ግን ፕሮፌሰር መራራን መልሰናቸዋል መሰለኝ፣ ዶክተር ዳኛቸው ተመልሰዋል። ስለዚህ ከነሱ የተለየ አይደለም ይመለሱልን። ሲመለሱ በእኔ ቦታ ሆነ ብትነግራቸው የምፈልገው ነገር በደልን እርሱ በላቸው። ከጥቅሙ ከተገፋው የህዋት አመራር ውጪ ለውጡ የፈጠረው ደስታና ተስፋ ሁሉም ቦታ አለ። በዚህ የስኬት ምዕራፍ ለውጡ የገፋው ህዋት ለአመታት የቀበራቸውን ፈንጂዎች ለማፈንዳት ፊውዝ ማጠባበቅ፣ ስምሪት መስጠት፣ መቀሌ መሰባሰብ ጀምሯል። ከለውጥ አመራሩ እንቅስቃሴ ባልተናነሰ የህገወጥ የመሳሪያ ዝውውር፣ የገንዘብ ዝውውርና ሌሎችም ህገወጥ እንቅስቃሴዎች ይከወናሉ። ህዝብ ያመታት ጥያቄ ምላሽ በፈጠሩ ሁኔታዎች መካከል ፈንጆቹ ለ27 አመታት ከተቀበሩበት መፈንዳት ጀመሩ። የመደፍረስ ምራፉ በስኬትና ተግዳሮት በፈተናና ድል ቀጠለ። የተሸነፈው ትህነግ አሁንም ይህ የንጹሃንን ባንድ ቆም አይፈልግም። ትግሉ በደም አፍሳሾችና በእንባባሾች መካከል ቀጥሏል። እኔና እኛ በሚሉ እንጠቀምና እንጥቀም፣ እንዝረፍና እንስራ፣ እናፍርስና እንገንባ በሚሉት መካከል ሆኗል። ሀገርን ወደ ኋላና ወደፊት፣ የህዝብን ሀብት ወደ ኪስና ወደ ህዝብ በሚሉ እንግዛችሁና እንገዛም በሚሉ ወደ ድህነትና ወደ ብልጽግና በሚሉ ኃይሎች መካከል ትግሉ እንደቀጠለ ነው። በዚህ መካከል የለውጥ አመራሩ አንድ ሀገራዊ አጀንዳ ነሳ። ጥያቄው በ1996 ዓ.ም ከተካሄደው አምስተኛው ድርጅታዊ ጉባኤ ጀምሮ አጀንዳ የሆነ በይደር የቆየ ነው። እውነተኛ ዴሞክራሲያዊ ስርዓትን ለመገንባት የሚያስችለውን ውህድ ሀገራዊ ፓርቲ እውን እናድርግ የሚለው አጀንዳ ከፊት መጣ። በ2012 ዓ.ም ምረት የብልጽግና ፓርቲ ቀድሞ አጋር በሚል ሲጠሩ የቆዩትን ፓርቲዎች አካቶ ተመሰረተ። ብልጽግና ከ1960ዎቹ ጀምሮ ያልተመለሰውን እውነተኛ ዴሞክራሲያዊ ስርዓት የመገንባት አጀንዳን ይዞ አዲስ የለውጥ ምዕራፍ ከፈተ። ኢህአዴግ ከጊዜ ወደ ጊዜ ሰንቆን እየጨረሰ በመምጣቱ በህዝቡ የለውጥ ገፊነትና በራሱ በኢህአዴግ ውስጥ ባሉ ድርጅቶች እና የለውጥ ኃይሎች ሳቢነት ውጭና የውስጡ ትግል ተመጋግቦ አገራዊ ለውጥን እውን አድርጓል። ይህን አገራዊ ለውጥ ለመምራት ደግሞ ፓርቲዎች፣ ድርጅቶች ተዋህደው ብልጽግና ፓርቲን መስርተዋል ማለት ነው። የብልጽግና ፓርቲ አመሰራረትም ከዚሁ ሀገር በቀል እሴቶችና ሐሳቦች የመነጨ፣ የመሃሉን መንገድ የመረጠ፣
የንትርክና ቂም በቀል ፖለቲካ እንዲያበቃ በጽናት ለመስራት ከውስጥ ከነበሩት የለውጥ አመራሮች የመነጨ የፓርቲ ስርዓት በመሆን ያንኑ የተማሪዎች አመጽ መነሻ የዲሞክራሲና ሰብአዊ መብት ጥያቄ በእውነተኛ መንገድ ለመመለስ ዋጋ ሰጥቶ የለውጡን መንገድ አስቀጠለም። አፋርን የሚወክሉ የአፋር አመራሮች ከመጀመሪያው ከእቅዱ ጀምሮ ከውሳኔ ሐሳቡን ጀምሮ በጋራ የሚያመጡት ሐሳብ ነው ብሎ በጸጋ ይቀበላል አፋር ህዝብ። ስለዚህ እኔን ወክሎ በእነዚህ ሂደቶች ላይ የሚሳተፍ ሰው አለ ብሎ ያምናል ማለት ነው። የተጫነብኝ ሳይሆን የኔ ነው ብሎ ነው የሚቀበለውና በጣም በጸጋ የተቀበለው ከዳር እስከ ዳር 100% እንደ ህዝብ የተቀበለው ፓርቲ ነው። ስለዚህ ከዚህ በፊት የነበረው አካሄድ ልዩነት ይኖረዋል። የተሻለ ለውጥ አገኛለሁ፣ የተሻለ ልማት አገኛለሁ፣ የተሻለ መልካም አስተዳደር ችግሮች ይፈታሉ በሚል መነሻ ነው። ለህዝቦች እኩልነት አሁንም የከፋፋይ ተብሎ የሲከሄት የነበረውን ሰብሰብ አድርጎ አንድ ጠንካራ አገራዊ ፓርቲ የተመሰረተበትና ሁሉም አካባቢዎች በነጻነት ሐሳቡን የሚያንጸባርቅበት ነጻነት አገኝቶ በክልሉም ይወሰናል በአገሪቱም ውሳኔ ያስተላልፋል ማለት ነው። በአገሪቱም ያለው ኢኮኖሚ እድገትም ይመለከተዋል፣ የፖለቲካ ሁኔታም ይመለከተዋል፣ የማህበራዊ ሁኔታም ይመለከተዋል፣ ያለው የሰላም ሁኔታ በአጠቃላይ ያለው ሁኔታ ውሳኔ ያስተላልፍን ምን ይሄድበት ሁኔታዎች እየተፈጠሩ ነው ያለው። እውነተኛ ፌደራሊዝም አልነበረም፣ የውሸት ፌደራሊዝም፣ የመንግስት አስተዳደር፣ የውክልና ፌደራሊዝም ነበር ሲካሄድ ነበረው። እንግዲህ እነዚህ ነገሮች በተለይም ከለውጡና ከውህደቱ በኋላ በከፍተኛ ሁኔታ ተቀርፈዋል ብለን መውሰድ እንችላለን። ለምሳሌ ያክል የሐረሪ ብሔራዊ ሊግ በውህደቱ ከብልጽግና ፓርቲ መስረታ በኋላ በአንድነት እየተንቀሳቀሰ በጋራ እናደራለን፣ በጋራ እንወያያለን፣ ዋና ዋና ሀገራዊ ጉዳዮች ላይ ተወያይተን ውሳኔዎችን እናስተላልፋለን። ምንም አይነት ልዩነት የለም ማለት ነው። ምንም እንደው ህገ መንግስት የሌለው አገር እስከሚመሰል ድረስ ብዙ የግት ሴቶች የነበሩበት ሁኔታ ነው። ይህንን ነው መነሻችን አድርገን አሁን ዛሬ ያለን አገራዊ ፓርቲ በምንመሰረትበት ጊዜ እኛም የዚያው የውሳኔ አካል በምንሆንበት ጊዜ አሁን ፍርሌ በማንኛውም መብታችን ወይም በራሳችን አስተዳደር የመናገር ትግባራዊ የማድረግ ሁኔታዎች ኤክሰርሳይዝ እያደረግን ነው ያለው። የመደጋገብ ሁኔታዎች እንዳሉ ሆኖ ፉል አውቶሪቲ ለክልሉና ክልሉ ለሚመሩት አካላት የተሰጠበት ሁኔታ ነው ያለው። የሶማሌ ህዝብ እና የክልሉ ነዋሪ በሰላም የሚንቀሳቀስበት ማንንም አይጠረጥረው በአገሩ ኮርቶ በኢትዮጵያዊነቱ አምኖ የሚኖርበት ሁኔታውን በጣም በከፍተኛ ደረጃ ተፈጠረበት ነው ያለው። እንግዲህ ቀድሞ አጋር በሚል የነበረው የተሳትፎ መገደብ ጉዳዮች አሁን ሙሉ ለሙሉ ተነስተዋል። ስለዚህ በአገሪቷ ማንኛውም ጣፋታ ጉዳይ ላይ የሶማሌ ህዝብም እንደሌላው የኢትዮጵያ ህዝብ በሙሉ ተሳትፎ ነው የተሳተፈ ያለው። በአመራር ደረጃም እንሳተፋለን ሙሉ ለሙሉ፣ በህዝብም ደረጃ እንሳተፋለን፣ አገሩን በማዳንም ሙሉ ለሙሉ የተሳተፈበት ሁኔታ ነው ያለው። ጠንካራ ሀገረ መንግስት ለመገንባት የጠንካራ ተቋማት መኖር አስፈላጊ ነው። ከ1983 ወዲህ በነበረው ስርዓት የተነቁ ቁንጮች ጠንካራ መንግስት ከመመስረት ይልቅ ጠንካራ ፓርቲ ፈጥረዋል። በዚህም ጥቂት የስርዓቱ ቁንጮች ለመዋቅራዊ ምዝበራ፣ ለመብት ረገጣ፣ ለአፈናና ግድያ ተጠቅመውበታል። ብልጽግናን የመሰረተው የለውጡ አመራር ጠንካራ ተቋማትን በመገንባት ሀገረ መንግስቱን የማጽናት ወሳኝ ስኬቶችን አስመዝግቧል። የፓርቲ ህልውና ጠባቂ የነበረው የጸጥታና የደህንነት ተቋማትን ሪፎርም በማድረግ በሀገራዊ ሳቤ እንዲቃኙ የአሰራር የአደረጃጀትና የዘመናዊ ቴክኖሎጂ እንዲታጠቁ ተደርጓል። የፍትህ ተቋማትን የማጠናከር ምርጫ ቦርድና የሰብአዊ መብት ኮሚሽን የመሳሰሉትን የዲሞክራሲ ተቋማት ነጻና ገለልተኛ ሆነው ቅቡልነት ኖሯቸው እንዲደራጁ ተደርጓል። ህብር ብሔራዊ ፌደራል ስርዓት ብዝሃነት ማስተናገጃ እንጂ ልዩነት መስበኪያ አለመሆኑን ለማስገንዘብ ሰፊ ስራ ተሰርቷል። ከዛም ውጪ ህብር ብሔራዊ ፌደራል ስርዓቱ እኩልነትን፣ ፍትሐዊነትን የሚያሳድግ መሆኑን በተግባር ጭምር ማረጋገጥ ስለሚጠይቅ ከዚህ ቀደም ሲነሱ የነበሩ ከእኩልነት ጋር ተያይዞ ከፍትሐዊነት ጋር ተያይዞ የነበሩ ችግሮችን ለመቅረፍ ብዙ ስራ ተሰርቷል። ኢትዮጵያ ያሸነፈችበት ስድስተኛው ሀገራዊ ምርጫ የነጻና ገለልተኛ ተቋም ምስረታ ውጤት ነው። ምርጫውን ቅቡልነት ለማሳጣት ከውጭም ከውስጥም አስቀድመው የሰሩ አካላት ቢኖሩም ምርጫው አሳታፊ ዴሞክራሲያዊ ሆኖ መጠናቀቁ
የለውጡ ቁልፍ ስኬት ነው። በመርጫው አዲስና አሻጋሪ ሐሳብ ይዞ የመጣው ብልጽግና ማሸነፉ ደግሞ ለለውጡ አመራር ሌላኛው ድርብድል ሆኗል። ክረምቱ እድልና ተስፋ ያዘለ ይመጣል። ለያንዳንዱ ክረምት ታቅዷል። ሽሚያው ከወቅትና ከሀገራዊ ህልም ጋር ነው። ሁሉም በስራ ላይ ትኩረቱን አድርጓል። የባከነ ጊዜ የለም። ብርቱ ክንዶች በብሩህ ሳቤ ምድሪቱን አረንጓዴ ለማልበስ ሚሊዮኖች ተሰልፈዋል። ባለፉት 4 አመታት የክረምት ጊዜ ከሀገር የተሻገረና ለቀጠናው የሚተርፍ አረንጓዴ አሻራ ማሳረፍ ተችሏል። ኢትዮጵያን አረንጓዴ ማልበስ ስራ የግብርና ስራዎችን የማዘመን ሀገር በቀል የኢኮኖሚ አቅጣጫ የግሉን ዘርፍ በኢኮኖሚው በስፋት የማሳተፍና የመንግስትን ተሳትፎ መቀነስ ሀብት የመፍጠር አቅም በዛ ዘርፍ ኢኮኖሚ መገንባት ማሳተፍ በዛ ተጠቃሚነትና ፍትሃዊነት ኢንዱስትሪ ማድን ቱሪዝም ዲጂታል ኢኮኖሚ የትምህርትና ምርምር ተቋማት ግንባታ የብልጽግና ፓርቲ የኢኮኖሚ አቋሞችና አቅጣጫዎች ናቸው። ሪፎርሙ ባይኖር ኖሮ የለየለት አደጋው ሲከተል ነበር በኢኮኖሚ ረገድ ማለት ነው። ስለዚህ ኢኮኖሚው ይሄንን ሁኔታ መቋቋም የቻለበት ዋና ምክንያት የባለፉት 3-4 አመታት የተደረጉት ሪፎርሞች ናቸው። አሁንም ፖዚቲቭ የሆነ ግሮዝ በከፍተኛ ደረጃ ያለበት ሁኔታ ነው ያለው። የበጀት ጫናው ምንም እንኳን በጣም ከፍ ቢልም አሁንም ጫናውን ተቋቁሞ የቀጠለበት ሁኔታ ነው ያለው። የውጭ ምንዛሬ ጫናም በጦርነቱ ምክንያት ከፍ ቢልም እሱንም ሬዚሊየንት በሆነ መልኩ መቋቋም የቻለበት ሁኔታ ነው ያለው። ይሄ ጫና እንግዲህ በቀጣይ አመታት የሚቀጥል ይሆናል። ስለዚህ አሁን የተጀመሩት የሪፎርም ስራዎችን የበለጠ ማጠናከር ይጠይቃል። የሀገራችን ደህንነት የመጠበቅ ሰላሙን የማዝለቅ ስራ በከፍተኛ ደረጃ መስራት ይኖርበታል። በትምህርት እና ሙያ ላይ አሁንም ኢንቨስት ያደርጋል። በመሰረተ ልማት ላይ ኢንቨስት ያደርጋል። የመንግስት ቢሮክራሲና አሰራር ለልማት እና ለመልካም አገልግሎት ምቹ እንዲሆን የማድረግ ጉዳይ ይሰራል። ሌላው የሀገር ውስጥ ኢንቨስትመንትና የውጭ ኢንቨስትመንትን በከፍተኛ ደረጃ በማሳደግ የእድገት ምንጮችን በማስፋት ዘላቂ ብልጽግናን ማረጋገጥ ነው። ስለዚህ በዚህ ረገድ የተጀመሩ የሀገር በቀል ኢኮኖሚ ሪፎርም ስራዎች አሁንም ተጠናክሮ ይቀጥላሉ ማለት ነው። መንግስት ከዚህ በፊት ዝግ አድርጎ የነበራቸው ሴክተሮችንም በመክፈት ተጨማሪ ኢንቨስትመንት አቅም፣ የውድድር አቅም፣ የምርታማነት አቅም እንዲመጣ ይሰራል። ለምሳሌ ቴሌኮም አንዱ የሪፎርም አካል ነው የነበረው። ተጨማሪ ቴሌኮም ኦፕሬተር በአገር ውስጥ እንዲገባና አሁን አገልግሎት በቅርቡ መስጠት ይጀምራል። ይሄ ተወዳዳሪነትን እና የአገልግሎት መስፋትን አጠቃላይ ከዲጂታል ኢኮኖሚ ጋር ያለውን የእድገት ምንጭነትን በከፍተኛ ደረጃ የሚያሳድግ ነው የሚሆነው። የእኛም የቴሌኮም ኩባንያ ምርታማነት፣ አገልግሎት ተደራሽን በከፍተኛ ደረጃ እያደገ ነው ያለው። ይህንም የበለጠ ተጠናክሮ የሚቀጥልበት ሁኔታ ነው ያለው። የባንኪንግ ሴክተር በአጠቃላይ የነበረው የብድር አቅርቦትም ሆነ ቢሰበስቡት የቁጠባ መጠንም በከፍተኛ ደረጃ እያደገ ነው ያለው። ይህንን እንግዲህ ሞደርናይዝ የማድረግ የካፒታል ገበያን በመክፈት የማሳደጉ ስራ ተጨማሪ ስራ ይሰራል ማለት ነው። ከተሞችን ለነዋሪዎች ምቹ ማድረግ፣ ግብርናን ማዘመን፣ በምግብ ራስን ከመቻል አልፎ የውጭ ምንዛሬን የሚያስቀር የበጋ መስኖ ልማት ከአረንጓዴ አሻራ ጋር ተሳስሯል። ይህ ግብርናን የማዘመንና ዘላቂ ልማትን የማረጋገጥ ተግባር በ10 ዓመት የብልጽግና ስትራቴጂክ እቅድ የሚፈጸም ፈተናን የሚቋቋም ኢኮኖሚን መገንባት የተቻለበት ነው። የለውጡ አመራር የጠቡን ግድግዳ ፍርሶ የሰላም ድልድይ ገንብቷል። የኢትዮ ኤርትራ የሰላም በር የተከፈተው ባለፉት 3 ዓመታት ውስጥ ነው። መንግስት የተከተለው ብሔራዊ ጥቅምን ያስቀደመ በትብብር ላይ የተመሰረተው ዜጋ ተኮር ዲፕሎማሲና የውጭ ግንኙነት ፖሊሲ ከጎረቤቶቻችን ጋር ሰላም ከመፍጠር አልፎ የቀጠናውን ትብብር ለማሳደግ መሰረት የጣለ ሆኗል። ይህም ከራሳችን አልፎ ዓለም በለውጡ መሪ አማካኝነት እውቅና የሰጠው ሆኗል። The Nobel Peace Prize for 2019 to Ethiopian Prime Minister Abiy Ahmed. ሁሉም ነገር አልጋ ባልጋ አልነበረም።
ከእያንዳንዱ ስኬት ቀጥሎ ለውጡን የፈተኑ ተግዳሮቶች አጋጥመዋል። ከውስጥና ከውጭ ለውጡን ለማደናቀፍ የተደራጁ ኃይሎች አንድ ህጋዊነትን ሌላ ጊዜ ደግሞ የለውጡ ደጋፊነትና ተጠቃሚነትን በመልበስ ሀገርን ለመበተን ሰርተዋል። በተለያዩ ክልሎች ግጭት፣ የሰው ህይወት መጥፋት፣ የንብረት መውደምና መፈናቀል የለውጡ ፈተናዎች ነበሩ። በአማራ ክልል አመራሮችና የመከላከያ አመራሮች ላይ ተፈጸመው ግድያ፣ የተፈጥሮ አደጋ፣ ያንበጣ ወረርሽኝ፣ የኮቪድ ወረርሽኝ፣ የሶስቱ ሰኔዎች ሀገርን የማፍረስ ሴራዎች የኢትዮጵያ ሌላ ፈተናዎች ነበሩ። በርካታ ሰው ሰራሽ እና የተፈጥሮ አደጋ የገጠሙን ዘመን አንድ ያንበጣ ይባላል፣ ሌላ ጊዜ ጎርፍ ይባላል፣ ሌላ ጊዜ ኮሮና ይባላል፣ ሌላ ጊዜ ሸኔ ይባላል፣ ሌላ ጊዜ ወያኔ ይባላል። በየጊዜው ፈተና አለበት፣ በከተማም በፐሪፈሪም። ይህን ሰው ሰራሽ እና የተፈጥሮ አደጋ ተቋቁሞ ጸንቶ መቆም የሚችልና የሚያሻግር ፓርቲ እንዲሆን ከእያንዳንዱ ፈተና ምን ተምሬያለሁ ብሎ መፈተሽ መቻል ይኖርበታል። ከእያንዳንዱ ፈተና ምን ጉልበት ሰጠን፣ በሰከነ ግራውንድድ በሆነ መንገድ ምን አስበን ራሳችንን ለላቀ ስራና ውጤት እንድናዘጋጅ አደረገን የሚለው ማሳብና ለውጡን ማጽናት። የብልጽግና ፓርቲ በመደመር ሳቤ የህዝቦችን የልማት የነጻነትና የኩልነት ፍላጎትን በዘላቂነት ለመመለስ ተመስርቷል። ከተማሪዎች ንቅናቄ ጀምሮ የተነሱ ጥያቄዎችን አሟልቶ ለመመለስ የሚያስችለውን አቅጣጫ ነድፏል። ለዚህ ደግሞ ካለፈው በመማር የነበረውን ሙሉ በሙሉ አፍርሶ ከዜሮ ከሚጀምረው አብዮት ይልቅ በነበረው መልካም ላይ የገነባ የሚሄደውን የሪፎርም አቅጣጫ ተግባራዊ አድርጓል። ተቋማትን መገንባት፣ ያለፉ ድሎችን አስጠብቆ ማስፋት፣ የነበሩ ስህተቶችን ማረም ላይ ተመስርቶ የድርድርና ውይይትን በሚመርጥ ሳቤ ላይ ተመሰረተ የዴሞክራሲ ስርዓት መገንባት የብልጽግና ዋነኛው አቅጣጫ ነው። የሲዳማ ህዝብ ትግል ደሞ የተመለሰበት አግባብ ስናየው ሲዳማ ክልል መሆንና ራሱን በራሱ ለማስተዳደር በሀገሪቷም የጋራ ተሳትፎ እንዲኖረው አገር በጋራ ለመገንባት ይፈልግ ነበረ። ይሄ በብልጽግና ፓርቲ ዘመን ምላሽ አግኝቶ እውን ሆኗል። እኔ በመረጥኩት እኔ በፈለግኩት የአስተዳደር መዋቅር መደራጀት አለብኝ ብሎ ያቀረበው ጥያቄ ምላሽ በማግኘቱ የኔ መብት ተከብሯል፣ ማንነት ተከብሯል፣ ፍላጎት ተከብሯል የሚልበት ትልቅ አጋጣሚ ነው ብለን እንወስዳለን። ብልጽግና ፓርቲ ህብረ ብሔራዊ ፌዴራላዊ ስርዓት እንዲጠናከር በሁሉም ተጠቃሚነትና ተሳትፎ ላይ ተመስርታ የተገነባች ሀገር እንድትሆን ኢትዮጵያዊ ቤተሰባዊነት እንዲጠናከርና በሐሳብ ልዕልና የተመሰረተ ዲሞክራሲ እንዲጎለብት የሚሰራ ሩቅ ያለመ የዛሬና የነገ የብልጽግና መንገድ ነው። እባክዎትን በኢትዮጵያ እናቶች ስም፣ በኢትዮጵያ ወላጅ እናቶች ስም እጠይቃለሁ። እሺ አንድ ሁኑልንና ልጆቻችን ሁላችሁም እኛ ልጆች ናችሁ፣ አንድ ሁኑና ሰላም አውርዱ። መብረቃዊ የሆነ እርምጃ መወሰድ ነበረበት። ያ መብረቃዊ እርምጃ ባይወሰድ ኖሮ ይሄን ጊዜ ትግራይ አሁን ቁጭ ብለን የምናወራበት አይነት ክልል አይሆንም ነበር። በህልውና ዘመቻ ሀገር ላይ የተከፈተውን ጦርነት በመመከት ከውጭ የሚደረግ የሞግዚት መንግስት የመመስረት ፍላጎት በኢትዮጵያ እንዳይፈጸም ህዝቡ በተግባር አሳይቷል። ለዚህ ደግሞ ህይወት ለመክፈል የቆረጡ ስለ ሀገር ከሞት በፊት በድፍረት የሚቆሙ ዜጎች መኖራቸው ታይቷል። በኢትዮጵያ ከህዝብ ይሁንታ ውጪ የሚገነባ ስርዓት እንደማይኖር፣ ከዜጎች ድምፅ ውጪ በጉልበቱ ወደፊት ሊመጣ ማንም እንደማይቻለው ህዝቡ በስድስተኛው ሀገራዊ ምርጫ አረጋግጧል። ክብር ኢትዮጵያ የማምነው አማራጭ የሚለውን የራሱን ሀሳቦች አቅርቧል። ኢዜማን ይምረጡ ምልክታችን ሚዛን ነው። ንቁ ዜጋ፣ ምቹ ሀገር።
ወደ ዲሞክራሲ የሚደረገውን የስኬት ጉዞ ህይወት ሰጥቶ ሀገር የማስቀጠል ትጋቱን ህዝቡ በሀገር ማዳን የህሉና ዘመቻ ላይም ዳግም አስመስክሯል። ምንም እንኳን በኢትዮጵያ ውስጥ አይነተ ብዙ ብሔሮች ወይም ጅንጉርጉር መልክ ጣባይ ወግና ለማድ ያላቸው ህዝቦች ቢኖሩም በእነዚህ ልዩነቶች ውስጥ የሚያመሳስላቸው ኢትዮጵያዊ ማንነት አላቸው። ኢትዮጵያውያን እንደ ማንኛውም ሀገር ህዝብ በጊዜ ሂደት የተሸመነ የጋራ ጣባይ አላቸው። ኢትዮጵያ የረጅም ታሪክ ባለቤት በመሆኗና ህዝቦቿ ለረጅም ጊዜ እርስ በርስ የትብብርና የፉክክር ግንኙነት በማድረጋቸው ብዙ ጠባዮችን ባህሎችንና ሴቶችን ተወራርሰዋል። ዋናው የኢትዮጵያ ዋስጣበቃ ኢትዮጵያዊ ስለሆነ ኢትዮጵያዊን የሚያከብር ኢትዮጵያዊን የሚያቅፍ ኢትዮጵያዊን የሚያጎላ ስራ ብንሰራ በድሎት ብቻ ሳይሆን በችግር ጊዜም የምንሻገርበት አቅም እንደሚሆን ተምረናል። ሌላ ምን ተማር? የመደመር ጉልበት። ኦሮሞ ብቻውን ምንም እንደሆነ፣ አማራ ብቻውን ምንም እንደሆነ፣ ወላይታ ሲዳማ ምናምን ጉራጌ ብቻውን ምንም እንደሆነ እንደ ኢትዮጵያዊ ስንቆም ግን ማንንም ቢተባበር ምንም ሊያረገን እንደማይች አይተንበታል። የተግባር ትምህርት ነው። ይሄን ትምህርት ማጽናት ያስፈልጋል። ይሄን ትምህርት ማላቅ ያስፈልጋል። ኢትዮጵያውያን በጋራ ስንቆም ብቻ ነው ሰርቫይቭ የምናደርገው። አዘርዋይስ ያለን የጠላት ልክ ያጠፋናል። አብረን መቆም ኢምፖርታንት ነው ይለውን ተምረንበታል። ማስተበቅ ማላቅ አለብን። ሀገራዊ ለውጥን የማጽናትና ኢትዮጵያን የመገንባት ሁለንተናዊ ሥራ ለማከናወን የብልጽግና ፓርቲ ከወዲሁ ወጥኗል። ይህም ብሔራዊ መግባባትን የመፍጠር፣ ኅብረ ብሔራዊ ወንድማማችነትን የማጎልበት፣ በውጤት የሚገለጽ የዲሞክራሲ ሥርዓት በመገንባት ፍትሐዊና እኩል ተጠቃሚነትን በማረጋገጥ ዘላቂ ሰላምን በማስፈን የሀገርን ሉዓላዊነትን በማስጠበቅ የዜጋ ተኮር ዲፕሎማሲ ሥራዎችን በማከናወን የሚገለጹ ናቸው። በሚሰራው የግንባታ ስራ በሚፈለገው ደረጃ ማይለወጡ የዓላማ የአመለካከት ጥራት ጉለት በስፋት የሚታይባቸው በስሜትና በጥቅም የሚመሩ ከህዝብ ጥቅም ይልቅ የራሳቸውን ጥቅም አስቀድመው ለዛ የሚሄዱ ከፍተኛ የሆነ የስነ ምግባር የዲሲፕሊን ችግር ያለባቸው መርህ አልባ የሆነ ትስስር ከተለያዩ አካላት ጋር የሚፈጥሩ አካላትን ደግሞ እያረሙ መሄድ ይጠይቃል። በመተባበር እና በአውንታዊ ግንኙነት ላይ ያተኮረ እንዲሆን ነው ትልቁ ማጠንጠኛ። ሁለተኛ፣ ይሄ ፓርቲ ከዜጋ ክብር ጋር፣ ከህብረ ብሔራዊነት ጋር፣ ከነጻነት ጋር እነዚህን መሰረታዊ እሴቶች አድርጎ ይነሳል። በልዩ ልዩ መልክ በተወዳዳሪነት በተለያየ ግንኙነት ወደ ውጭ ለስራም በተለያየ መልክም ሲሄዱ የዜጎቻችን ክብርና ስብዕና ተጠብቆ ጥቅማቸው ተከብሮ የሚኖሩበትን በህግና በግልጽ ማዕቀፍ አሰራር የሚዘረጋበትን በትኩረት ተጠናክሮ እንዲቀጥል እንደሳቤ ይወስዳል ማለት ነው። የብልጽግና ጉዞ በር ተከፍቷል። ከእንግዲህ ኢትዮጵያን የሚያቆማት ነገር አይኖርም። ኢትዮጵያውያን እንገነዘብ የሚያስፈልገው ከጥቃቅን አጀንዳ እርስ በርስ ከመበላላት ከማያስፈልጉ ሽኩቻዎች ወጥተን ተደምረን ተሰባስበን እንደ ህዳሴ ኢትዮጵያን እንድንሰራና በከፍታ ማማ ላይ እንድናስቀምጥ ተባብረን ሀገራችን እንድናለማ ወደ ብልጽግና እንድንሸጋገር ፈጣሪ የሰጠንን እድልና ጸጋ እንድንጠቀም ከማያስፈልጉ የቅጥረኛ አስተሳሰቦች እንድንወጣና ኢትዮጵያና ኢትዮጵያ የሆነ እንድንቆም በታላቅ ትህትና ጥሪዬን አቀርባለሁ። ኢትዮጵያ ዘላቂ ሀገራዊ ብልጽግናን በማረጋገጥ ለዜጎቿ ኩራት፣ ለሌሎች ተምሳሌት ትሆናለች።